ሰላም እንዴናችሁ ውድኔ ተከበራችሁ የሃሁ አፕስ ቤተሰቦች እንግዲህ ዛሬም እንግዲህ በሌላ በአዲስ ከቤታችሁ ቁጭ ብላችሁ በመሰሩት የኦንላይን ስራ መጥቻለሁ ማለት ነው። ዛሬም እንግዲህ ባበደ ቪዲዮ ነው የመጣሁላችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንዲሁም ቻናል ሰብስክራይብ በማድረግ የደወል ምልክቷን ኦን ሊያርጉ ይመቻችሁ። እሹድን የተከበራችሁ ቻናላችን ቤተሰቦች ዛሬም ያመጣሁላችሁ እንግዲህ aintel.net የሚባል አሪፍ ዌብሳይት አለ ማለት ነው። ሊንኩ ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ከዛ ኢሜይላችሁን ፓስወርዳችሁን እንዲሁም ደግሞ ፓስወርዳችሁን ሪኢንተር አድርጋችሁ ጽፋችሁ ሳይን አፕ ታረጋላችሁ ማለት ነው። ከዛ ከጻፋችሁ በኋላ ሳይን አፕ በሚለው ምልክት አንድ ጊዜ ክሊክ ታረጋላችሁ። ዲስክሪፕሽን ላይ ትክክለኛው ሊንክ ስለምታገኙት ምንም ችግር የለም ማለት ነው። ዞን ግን እንደምትመለከቱ ወደ አካውንት ከገባችሁ በኋላ ሴቭ ምትሉ አመነከታችሁ ፓስወርዳችሁ እንዳይጠፋባችሁ ማድረግ ትችላላችሁ። ሶርታችሁ እንግዲህ ኔክስት ምትሉ አንተነካላችሁ። ሶዚ ዌብሳይት ላይ ያለው ነገር ነው የሚያሳያችሁ ማለት ነው። የመጀመሪያው ቪአይፒ ለመግባት የሚያስፈልጋችሁ እንደምትመለከቱ 5 ዩኤስዲቲ ብቻ ነው። ከዛ በየቀኑ 1.6 ዩኤስዲቲ መስራት ትችላላችሁ። ኔክስት ብላችሁ ታልፉታላችሁ። የናይ ነው ትሉታላችሁ ማለት ነው። ሶ እንግዲህ ዌብሳይቱ እንዳያችሁት 1.6 ዩኤስዲቲ በየቀኑ መስራት ትችላላችሁ። ሪቻርጅ ለማድረግ ሪቻርጅ ምትሉ አንበተን በመንካት እንደነገርኳችሁ የተለያዩ ዩኤስዲቲ ቲአርኤክስ ፒፒ 20 ምናምን አለ ማለት ነው። ዩኤስዲቲ ቲአርኤስ ያን በተቀመው አሪፍ ነው ማለት ነው። ከዛ እንደምትመለከቱት ይሄን በመንካት 5 ዩኤስዲቲውን ከላካችሁ በኋላ ሪቻርጅ ኮምፕሊት እንደምትሉን ስነቋት ይሄኛው አንሎክ ይሆንላችኋል ማለት ነው። ባይ ዘ ዌይ ሌላም ቪአይፒዎች አሉ። አንድ ቪአይፒ ብቻ አይደለም ለማሳየት ያክል እንደምትመለከቱ የመጀመሪያው ቪአይፒ እንደነገርኳችሁ 5 ዩኤስዲቲ ሪቻርጅ ማድረግ ነው። ባይ ዘ ዌይ 300 ዩኤስዲቲ ሁሉም ሰው ሲመዘገብ የሚወስደው ዩኤስዲቲ ነው ማለት ነው። ሶ እዚህ ጋር እንደምትመለከቱት ሁለተኛው ደግሞ 315 ሆነ ማለት 15 ዩኤስዲቲ ብቻ ሪቻርጅ በማድረግ በየቀኑ 55 ዩኤስዲቲ መስራት ትችላላችሁ ማለት ነው። ሶስት ራውንድ ለመስራት ደግሞ ታስክ ምትሉን በመንካት ሊክ አንሎክ እንዳደረጋችሁ እዚህ ጋር ታስክ ይገባላችኋል ማለት ነው። ከዛ እንግዲህ ዊዝድሮ ለማድረግ ደግሞ ዊዝድሮ ምትሉን በመንካት እዚህ ጋር ዊዝድሮዋል ሜትድን ዩኤስዲቲ ቲአርሲ ያን የሚቀበለው እንዲሁም ደግሞ ምን ያለ ዩኤስዲቲ መውጣት እንደፈልጉ አድሬሳችሁና ፓስወርዳችሁን በማስገባት ኮንፊርም ብላችሁ ዊዝድሮ ማድረግ ትችላላችሁ ከዚህ ዌብሳይት በየቀኑ ዩኤስዲቲ። እዚህ ጋር አንድሮይድ አፑን ለማውረድ ስለ ካምፓኒው ለመመልከት ነው ማለት ነው። በጣም አሪፍ ዌብሳይት ነው። የዛሬ ቪዲዮ ይመስል ነበር። ይመቻችሁ።